እሺ ውድ የማቭሪክ ዩቲዩብ ተከታታዮቻችን እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ዕለት የአዲሱን ካሪክለም የኢትዮጵያ ኬሚስትሪ ዩኒት ፎር የዘጠነኛ ክፍል ፔሪዮዲክ ክላሲፊኬሽን ኦፍ ኤሌመንትስ የሚለውን እናያለን ማለት ነው። መጀመሪያ ፔሪዮዲክ ክላሲፊኬሽን ኦፍ ኤሌመንት ላይ ከመግባታችን በፊት ምንድን ነው ይሄ ፔሪዮዲክ ክላሲፊኬሽን? እዚህ ያው ቴብል ላይ እንደምታዩት ይሄ ፔሪዮዲክ ክላሲፊኬሽን ወይ ደግሞ ፔሪዮዲክ ቴብል ይባላል እና እዚህ ላይ ዓለም ላይ የሚገኙትን ኤሌመንቶች ነን ሜታሎችን፣ ሜታሎይዶችን እንዲሁም ደግሞ ሜታሎችን በሆነ ፐርስፔክቲቭ በሆነ አማካኝነት አቶሚክ ማሳቸው ሊሆን ይችላል፣ አቶሚክ ነምበራቸው ሊሆን ይችላል፣ በዛ አሬንጅ የሚያደርግበት ቴብል ነው እና በዘመናት ላይ የተለያዩ ለውጦች አሉት ከድሮ በሂስቶሪካል ባክግራውንድ ስናይ ማለት ነው። ሂስቶሪካል ዴቨሎፕመንት ኦፍ ፔሪዮዲክ ክላሲፊኬሽን ኦፍ ኤሌመንት እዚህ ጋር ስንገባ in the 19th century when chemists had only a vague idea of atoms and molecule and did not know of the existence of electron and proton, they devised the periodic table using their knowledge of atomic mass. ከዛ በዛን ጊዜ ኤሌክትሮን እና ፕሮቶን በሌለበት ጊዜ የአተሞች ማስ ግን ይታወቅ ነበርና የአተሞች ማስ በመጠቀም ፔሪዮዲክ የመጀመሪያውን ፔሪዮዲክ ቴብል መስራት ችለዋል። አቶሚክ ማሳቸውን ተጠቅሞ አሬንጅ አድርጓቸው ማለት ነው በኢንክሪዚንግ ኦርደር። accurate measurement of the atomic mass of many elements had already been made out በድሮ ጊዜ ተሰርቶ ነበር ፕሮቶን ኤሌክትሮን ምናምን ከመገኘታቸው በፊት ማለት ነው አተሞች ላይ። arranging element according to their atomic mass in a periodic table seemed logical to chemists who felt that chemical behavior should somehow relate to atomic mass። ይሄን በአቶሚክ ማሳቸው ምክንያት አሬንጅ ማድረግ በጣም ሎጂካል ነው ብሎ ያምኑ ነበር። ምክንያቱም አቶሚክ ማስ ከኬሚካል ቢሄቪየር ወይ ደግሞ ከኬሚካል ፕሮፐርቲው ጋር በትንሽ ስለሚገናኝ ማለት ነው። ታዲያ ይህን አስመልክቶ የመጀመሪያው ፔሪዮዲክ ክላሲፊኬሽን የተደረገው በጀርመኑ ሳይንቲስት ዶብሪነር ይባላል። እሱም ፔሪዮዲክ ክላሲፊኬሽኑ ዶብሪነርስ ትራያድ ይባላል። In 1829 German chemist Dobriner was able to identify several groups of three elements that showed similarity in physical and chemical property። እዚህ ጋር ይኸው ቴብል ላይ እንደምታዩት ይሄ የሱ ፔሪዮዲክ ክላሲፊኬሽን ነው እና በሶስት ኤሌመንቶች ነው ክላሲፋይ ያደረጋቸው። እነዚህ ሶስት ኤሌመንቶች ተመሳሳይ ፊዚካል እና ኬሚካል ፕሮፐርቲ ስለሚያሳዩ ማለት ነው በዛ ክላሲፋይ ያደረጋቸው እና እነዚህ ምን ይባላሉ? ትራያድ ይባላሉ እነዚህ ሶስቱ ማለት ነው። ከዛ he observed that in the set of three elements having similar property called triad አላቸው። ከዛ the atomic weight of the middle element is the arithmetic mean of the atomic weight of other two elements። ያው ይሄን ካገኘ በኋላ ሌላ ደግሞ ዲስከቨር ያደረገው አሁን እዚህ ጋር ሊቲየም አለ፣ ሶዲየም አለ፣ ፖታሺየም አለ። አሁን ሊቲየም እና ፖታሺየም ተደምረው ለሁለት ሲካፈሉ የሶዲየምን አቶሚክ ማስ ይሰጣሉ። የሊቲየም አቶሚክ ማስ እና የፖታሺየም አቶሚክ ማስ ተደምረው እሱም ትክክል ሆኗል ማለት ነው። ላይክ ዲስከቨር ይህን ሲያደርግ ትክክል ሆኗል ተረጋግጧል። ምክንያቱም እዚህ ጋር የሊቲየም 7 ነው፣ የፖታሺየም 39 ነው። 7 ሲደመር 39 46 ይሰጣል። 46 ደግሞ ለሁለት ሲካፈል 23 ይሰጣል ማለት ነው። ታዲያ የሶዲየምን ሰጠ። የመጀመሪያውና የሶስተኛው ተደምሮ ለሁለት ሲካፈል ሶዲየምን ይሰጣል አለ። እሱ ትክክል ሆነ፣ ለሁለት ተካፍሎ ማለት ነው የመሀለኛውን ይሰጣል። እንደዚህ አድርጎ ክላሲፋይ ያደረጋቸው ማለት ነው። ይሄ ግሩፕ 1 ኤሌመንት አደረገው። ግሩፕ 2 ኤሌመንት ደግሞ ለሶስት አድርጎቸው ራሱ ፊዚካል እና ኬሚካል ተመሳሳይ ፊዚካል እና ኬሚካል ፕሮፐርቲ ያላቸውን እዚህ ጋር ካልሲየም እዚህ ጋር ባሪየም አድርጎ ሲደምራቸው 40 እና 137 ተደምሮ ለሁለት ሲካፈሉ 88.5 ሰጠ። ሲጠጋጋ ወደ ኋላ ሲጠጋጋ 88 ሆነ። የዚህኛውን ኤሌመንት አቶሚክ ዌት ሰጠን ማለት ነው። ታዲያ ይኸው እዚህ ጋርም ሌሎች የምታዩቸው ነው። እንደዛ አድርጎ ነው ክላሲፋይ ያደረገው። ከዛ only few such triads were available at that time and thus as many more elements were discovered the rule could no longer be generalized። አሁን እንደዚህ ያደረገ ሂዶ ግን ለዛን ጊዜ ብዙ ኤሌመንቶች ስላልነበሩ ትንሽ ነበሩ፣ በዛን ጊዜ ነበሩ። ግን ሌሎች ኤሌመንቶች ዲስከቨር ሲደረጉ ይሄን ህግ ጣሱት። ለሶስት ፊዚካል እና ኬሚካል ፕሮፐርቲያቸው አብረው ሆኖ ለሶስት ለትራያድ ተቀምጠው ከዛም በኋላ ግን እንደዚህ ተደምሮ የማይመጡ ኤሌመንቶች ተገኙ ማለት ነው። ታዲያ ይሄ ዲስፕሩቭ አደረገው የእሱን ፔሪዮዲክ ቴብል እንደማይሰራ ኖ ሎንገር ዩዝ እንዳለው። ከዛ ኒውላንስ ሎ ኦፍ ኦክታቭ
አዎ ከዛ ከሱ ቀጥሎ አሌክሳንደር ሊውላንድ የሚባል እንግሊሽ ኬሚስት መጣ። አን እንግሊሽ chemist Alexander Lewland made the next attempt at classification of elements. አሁን ሌላኛውን attempt አደረገ። He arranged the 56 elements knowing then in increasing order of their atomic weight. በዛን ጊዜ 56 ኤሌመንት ነበሩ በዙ ጊዜና ታዲያ በአቶሚክ ዌታቸው አሬንጅ አደረጋቸው። ለምሳሌ ሊቲየም አንድ ከሆነ ለምሳሌ እንደ ኤግዛምፕል ብንወስድ አንድ ብሎ ከዛ ሁለት እያለ በአሁኑ ህግ ላይ ሃይድሮጅን ነው አንድ ሁለት እያለ አሬንጅ አደረጋቸው ማለት ነው። and observed that the property of every 8 element are similar to that of the first one. አሁን እዚህ ጋር ይኸው ይሄ ኤሌመንት ከዚህ ድረስ 1 2 3 4 5 6 7 ከዛ ስምንተኛው እዚህ ጋር ሊቲየም ነው። እዚህ ጋር ደግሞ ነው ሶዲየም ካልሲየምን መጻፉ ስህተት። ታዲያ 1 2 3 4 5 6 7 8 ይሄ ስምንተኛው ኤሌመንት ተመሳሳይ ፕሮፐርቲ ያለው ይሄ የዚህ ስምንተኛው ኤሌመንት ማለት ነው። የዚህኛውም ኤሌመንት ከዚህኛው ጋር ተመሳሳይ ያለው ምክንያቱም በስምንት ቁጥር 1 2 3 4 5 6 7 8 ታዲያ ይሄና ይሄ ተመሳሳይ ኤሌመንት አላቸው። ከዛ he compared this relationship to the first octave in music with 8 notes and called it Newton's law of octave. ኦክታቭ በሙዚቃ ላይ 8 ስለሆነ አንድ ኤሌመንት በአቶሚክ ዌቱ አሬንጅ ሲደረግ ከዛ ከሱ ቀጥሎ ያለው ከስምንተኛው ኤሌመንት ጋር ተመሳሳይ ፕሮፐርቲ አለው ብሎ ዲስከቨር አደረገ። ከዛ the elements were arranged as follow. እዚህ ጋር ያሉት ኤሌመንቶች ተመሳሳይ ፕሮፐርቲ ያላቸው እነዚህ ኦክታቭ ይባላሉ። ለምሳሌ የዚህኛው ኦክታቭ ይሄ ሊቲየም ነው። የሊቲየም ኦክታቭ ሶዲየም ነው። የሶዲየም ኦክታቭ ፖታሽየም ነው። ሊቲየም ከሶዲየም ጋር ተመሳሳይ ፕሮፐርቲ ካለው ሶዲየም ደግሞ ከፖታሽየም ጋር ተመሳሳይ አለው። ታዲያ እነዚህ ኤሌመንቶች ተመሳሳይ ፕሮፐርቲ ያላቸው ይሄኛውም ኤሌመንት ከሊቲየም ጋር ተመሳሳይ ፕሮፐርቲ ያላቸው ታዲያ እንደዚህ አሬንጅ አደረጋቸው። ይሄኛው ኤሌመንት ይሄ ግሩፕ እያደረገ ማለት ነው በስምንት ማለት ነው። ከዛ እዚህ ጋር ከስር ሊሚቴሽን እናያለን። the limitation of this classification of element were that አንደኛ the inert gases were not discovered till then. ኢነርት ጋዞች በዛን ጊዜ አልተገኙም ነበር። ከዛ ሁለተኛው ደግሞ beyond calcium this repetition was not observed. 56 ኤሌመንቶች ስላሉ ከካልሲየም በኋላ ኦብዘርቭ አልተደረገም ይሄ ሪፒቲሽን ማለት ነው። እሺ ከሱ ቀጥሎ ሜንድሊቭስ ክላሲፊኬሽን ኦፍ ዘ ኤሌመንት ከዛ ከኒውዚላንድ ቀጥሎ ሜንድሊቭ መጣ ማለት ነው። የሜንድሊቭ ክላሲፊኬሽን ስናየው the earliest version of the current form of periodic table was presented simultaneously by Dmitry Mendeleev of Russia. አሁን ላለንበት አሁን ለተመሰረተው ፔሪዮዲክ ክላሲፊኬሽን የሜንድሊቭ ክላሲፊኬሽን ነበር ኤርሊስት ቨርዥኑ ማለት ነው። አሁን የሞደርኑ ከመምጣቱ በፊት ኦፍ ራሻ ኤንድ ሎዘር ሜየር ኦፍ ጀርመኒ both the scientists arranged the element in order of increasing atomic weight and observed that elements with similar properties or in families appeared at regular interval. ከዛ ታዲያ ይህ ማለት በአቶሚክ ዌታቸው ኤሌመንቶችን ክላሲፋይ ካረጉ ወይ ደግሞ አሬንጅ ካረጉ በኋላ በሆነ ኢንተርቫል ላይ ተመሳሳይ ፕሮፐርቲ ያላቸው ኤሌመንቶች ተገኝተዋል ማለት ነው። እዚህ መጽሐፉ ላይ ስለ ሎዘር ሜየር የለም፣ ግን የሎዘር ሜየርን ስናይ ይሄ ሎዘር ሜየር ምንድን ያደረገው የአቶሚክ ማስና የአቶሚክ ቮሊዩም ግራፍ ነው የሰራው። የአቶሚክ ቮሊዩሙ በዋይ አክሲስ ነው የሚገኘው እና የአቶሚክ ማሱ ደግሞ በኤክስ አክሲስ ነው የሚገኘው። የአቶሚክ ማሱ ሁልጊዜ እንደጨመረ ነው፣ ምክንያቱም ኤሌመንቶቹ አሬንጅ የተደረጉት ኢንክሪዚንግ ኦርደር ስለሆነ። የቮሊዩሙ ግን ዳውንዋርድ ስሎፕ በሚኖርበት ጊዜ ይቀንሳል፣ አፕዋርድ ስሎፕ በሚኖርበት ጊዜ ይጨምራል። በዚህ ላይ ኤሌመንቶች ላይ የሚገኙ ላይ ስሎፑ ላይ የሚገኙት ኤሌመንቶች አልካሊ ሜታልስ ይባላሉ፣ እንደ ሊቲየም፣ ቤሪሊየም ምናምን የመሳሰሉት። ከዛ ከሱ በታች መሀል ላይ የሚገኙት ደግሞ መሀል ስሎፑ ላይ የሚገኙት አልካሊ እርዝ ሜታል ይባላሉ ማለት ነው። ከዛ ከሱ ስር የሚገኙት ደግሞ ሃሎጅንስ ይባላሉ፣ እንደ ፍሎሪን ምናምን የመሳሰሉ። ከዛ አፓርድ ስሎፒንግ ላይ ደግሞ በመጨመር ላይ ያሉ ኤሌመንቶች እነሱ ደግሞ አዘር ኤሌመንት ወይ ደግሞ አዘር ጋዝ ይባላሉ ማለት ነው። ይህ የሎዘር ሜየር አስተዋጽኦ ነው በኬሚስትሪ ላይ በፔሪዮዲክ ክላሲፊኬሽን ላይ ማለት ነው። ታዲያ
ሜንድሊቭ ፔሪዮዲክ ቴብል ላይ ወይም ደግሞ ሎ ላይ ስንገባ ሜንድሊቭስ ፔሪዮዲክ ሎስ ስቴትድ ዳት the physical and chemical property of elements are the periodic function of their atomic weight። እውነት ነው። በአቶሚክ ዌታቸው መጨመር ወይ ደግሞ ኢንክሪዝመንት ነው ፔሪዮዲክ ቴብል ላይ የሚቀመጡት። ታዲያ የአቶሚክ ዌቱ ሲጨምር አት ስፔሲፊክ ሬጉላር ላይ የሆነ ተመሳሳይ ፊዚካል እና ኬሚካል ፕሮፐርቲ ያላቸው ኤሌመንቶች ይገኛሉ። In 1871 Mendeleev published a short periodic table which first consisted of only 63 elements። ከዚህ በፊት የኒውላንድ ፔሪዮዲክ ቴብል 56 ነው የሚይዘው በሰባት ጨምሮ አሁን 63 ኤሌመንት ይሄኛው ይይዛል። ከዛ እዚህ ጋር ኢነርት ጋዝ were not included as they were not discovered at that time። ኢነርት ጋዞች የሚባሉ የሉም። በአሁኑ ጊዜ ኢነርት ጋዞች ግሩፕ 8 ላይ የሚገኙት ናቸው። ከዛም ግን በሜንድሊቭ ጊዜ በሆነ ስፔሲፊክ ታይም ላይ ተገኙና ግሩፕ 0 ተብለው ተቀመጡ። These elements were arranged in 7 horizontal rows called as period። ፔሪድ የሚባሉት እንደዚህ በሮ መልክ ያሉት ናቸው። and 8 vertical columns called as group። 8 እንደዚህ ኮለመኖች አሉ ግሩፕ ይባላሉ ማለት ነው። ሶስተኛ some vacant sites were specified for undiscovered element and their property predicted። ይሄ በጣም የሜንድሊቭ ፔሪዮዲክ ሎ ትልቁ ሜሪቱ ነው እና ምንድን ያደረገው ቫካንት ሳይቶች እስካሁን ዲስከቨር ያልተደረጉ ኤሌመንቶች ፕሮፐርቲያቸውን ገምቶ ከዛ አስቀመጣቸው እና ግን ከዛ ከተገኙ በኋላ ግምቱ ትክክል ሆኗል። These were found true and verified when these elements were discovered later። ከዛ in the periodic table so constructed the element in the same families example lithium, sodium, potassium were arranged in vertical column። እንደዚህ በቨርቲካል ኮለመን ነው አሬንጅ ተደረጉት። ዲዛይንድ አስ ግሩፕ 1 2 እያሉ እስከ 8 ዲዛይን ተደርጓል። the horizontal rows were referred to as series። እዚህ ጋር ይኸው ሆሪዞንታል ሮዎቹ ሲሪየስ ይባላሉ፣ ቨርቲካሉ ደግሞ ግሩፕ ይባላል ማለት ነው። ከዛ ሜንድሊቭስ ፔሪዮዲክ ቴብል was later modified after the discovery of inert gas። በሱ ጊዜ ኢነርት ጋዝ መካከል ላይ ተገኘ በሱ ዘመን ማለት ነው። ከዛ እሱ እነዚህን ኢነርት ጋዞች አግኝቶ ግሩፕ 0 ላይ ያስቀመጣቸው እዚህ ጋር እንደምታዩት ማለት ነው። and several other elements the inert gas were placed in new group 0። each long period was divided into series named as odd and even depending on the serial number። እዚህ ጋር ፔሪዱን ካያችሁ ይሄ ፔሪድ ኦድ እና ኢቭን ተብሎ ክላሲፋይ ይደረጋል። የመጀመሪያው በፔሪዱ ላይ ሰባቱ ኤሌመንት ኦድ ኢቭን ይባላሉ። ከዛም በኋላ ከሰባቱ ኤሌመንት በኋላ ያሉት ደግሞ ኦድ ኤሌመንት ተብለው ይቀመጣሉ ማለት ነው። ከዛ ያው እዚህ ጋር አለ the first 7 element formed the even series and the last 7 element formed the odd series ወይም not including the inert gas። እንደዚህ ክላሲፋይ ስናደርግ ግን እዚህ ጋር ኢነርት ጋዝን አያጠቃልም። ከዚህ ነው የሚጀምረው ማለት ነው። ከዚህ ጀምሮ ነው ክላሲፋይ የሚደረገው። ከዛ the vertical groups 1 to 7 were further divided into two groups። ይኸው ከአንድ ደግሞ እስከ 7 ስምንተኛውን ሳያጠቃልል እነዚህ ስምንተኛዎቹ በሶስት ነው ፓክት የተደረጉት። ይኸው እዚህ ጋር ካያችሁት አይረን፣ ኮባልት እና ኒክል አንድ ግሩፕ ላይ ወይም ደግሞ አንድ ቦክስ አንድ ሴል ላይ ሆኖ ግን ሶስት ኤሌመንቶችን ይዛል። ሶስት ፓክት ተደርጓል ማለት ነው ልክ እንደ ትራያዶች። ከዛ the vertical groups 1 to 7 were further divided into subgroups A and B። እዚህ ጋር እንደምታዩት ግሩፕ A and B ተብሎ further divide ተደረገ ማለት ነው to accommodate element with difference in property። The element of even series in the long period were placed in subgroups A while the other of odd series were placed in B subgroup። እዚህ ጋር ኢቨን ሲሪየሶቹ ኤ ግሩፕ ላይ ነው የሚቀመጡት። ከዛ ኦድ ሲሪየሶቹ ደግሞ ቢ ግሩፕ። ለምሳሌ ቤሪሊየም ኢቨን ሲሪየስ ነው፣ ዚንክ ደግሞ ኦድ ሲሪየስ ነው ማለት ነው። The group 0 was not split further and in group 8 3 sets containing 3 elements each were placed። ያው ቅድም እንደነገርኳችሁ ነው። 0 እዚህ ጋር ክላሲፋይድ አልተደረገም ፈርዘር ራሱ ነው ቁጭ ያለው። እነዚህ ደግሞ ለሶስት ነው ፓክት የተደረጉት ማለት ነው። ከዛ ከስር ደግሞ ላንታናይድ ሲሪስ እና አክታናይድ ሲሪስ አለ። ይሄ ላንታናይድ ሲሪስ የሚባለው እዚህ ጋር ያለው እዚህ ጋር የምትመለከቱት ነው። ላንታናይድ ሲሪስ ቅድም እንደነገርናችሁ የሜንድሊቭ
ክላሲፊኬሽን ላይ አንዳንድ ዲስከቨር ያልተደረጉ ኤሌመንቶች ፕሮፐርቲያቸው ፕሪዲክት ተደርጎ ተቀምጠው ነበር። ታዲያ ለዛን ጊዜ ፕሪዲክት ተደርጎ ሲቀመጥ የሆነ ጊዜ ሲገኙ እዚህ ጋር ተቀመጡ ማለት ነው። ለምሳሌ እዚህ ጋር ባሪየም 20 ነው የሚባለው፣ ግን ላንታናይት ሲሪሶች ከ57 እስከ 71 እነዚህ ቀስ በቀስ ዲስከቨር የተደረጉ ኤሌመንቶች ናቸው። እነዚህ ሲዚየም ምናምን የሚመስሉት ያሉት ኤሌመንቶች ማለት ነው። ከዛ እዚህ ጋርም ይሄ ላንታናይት ሲሪስ 6ኛ ፔሪድ ላይ ነው የሚገኘው። ከዛ አክታናይት ሲሪስ ደግሞ 7ኛው ፔሪድ ላይ ሲሆን እዚህ ጋር ነው የሚገኘው። ይኸው እዚህ ጋር ከ85 እስከ 103 ድረስ ያሉት ኤሌመንቶች ናቸው ዲስከቨር የተደረጉት ማለት ነው። ይህን ይመስል ነበር። ለዩቲዩብ ቻናላችን አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ ትችላላችሁ። እንዲሁም ደግሞ የኢንስታግራም አካውንት ከፍተናል። ቁም ነገር ለማየት ከፈለጋችሁ ፎሎ ማድረግ እንዳትረሱ።